እንዴት ናችሁ? እንዴት አላችሁ? እግዚአብሔር ይመስገን አለው በጣም ደህና ነኝ። እንግዲህ ከዚህ በፊት በለቀቅኳቸው ቪዲዮዎች ብዙ ተመራጫል ብዬ ተስፋ አደርጋለሁ። አጠራጣሪ ያሉ ክራር ትምህርቶችን እየቀረብኩላችሁ ነው። እናንተም ሼር ላይክ በማድረግ እንድታበረታቱኝ ጥሪን አስተላልፋለሁ ማለት ነው። በዛሬው ቪዲዮ ይዤላችሁ የመጣሁት ለክራር የትኛው ክር ብንጠቀም ይሻላል? ብዙዎቻችሁ ስለጠይቁኛላችሁ ስለዚህ የትኛው ክር ብንጠቀም ይሻላል የሚለውን ዛሬ አሳያችኋለሁ ማለት ነው። እዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የተለያዩ መንፈሳዊ አገልግሎቶችን እንዲሁም ደግሞ ክራርን በይፋ መማር ይቻላል ማለት ነው። ወደ ቪዲዮ እንሄዳለን። እሺ እንግዲህ ሁላችሁም በጠየቃችሁ መሰረት ለክራር የትኛው ክር ብንጠቀም ይሻላል ላላችሁኝ ጅማት ሁለት አይነት መጠቀም ይቻላል። ነገር ግን ያው ስለ ጅማት አጠቃቀም ላሰማችሁ ብዬ ነው እንጂ ጅማት ለክራር አይሆንም። ምናልባት ድሮ ልታዩት ትችላላችሁ፣ በድሮ ጊዜ አባቶች ይጠቀሙበት ነበር፣ በድሮ ጊዜ ማለት ነው። ግን አሁን ላይ በጣም ተመራጭ የሆነው ክር አለ ለክራር መጠቀም እንችለው ማለት ነው። እሱን አሳያችኋለሁ። ግን የጅማትም አጠቃቀም አለ፣ በጅማት መጠቀም ትችላላችሁ። ግን እንዴት አድርጋችሁ ነው የምትጠቀሙት? ሶስት ጅማት ታዘጋጃላችሁ፣ ሶስት ፍሬ ማለት ነው። ሶስት ፍሬ ታዘጋጁና ትገምዱታላችሁ። ሶስትዮሽ ትገምዱታላችሁ። ሶስትዮሽ ሶስትዮሽ አርጋችሁ ሶስት ታረጋላችሁ። ሶስቱ የቱጋ የቱጋ ታረጋላችሁ? ሶስትዮሽ ሶስትዮሽ የገመዳችሁትን አንድ ሁለት ሶስት ሶስቱ ላይ ታረጋላችሁ ማለት ነው። ሶስቱ ላይ ካረጋችሁ በኋላ ሁለትዮሽ ሁለትዮሽ ትገምዱና ደግሞ አራትና አምስት ላይ ታረጋላችሁ ማለት ነው። ከፈለጋችሁ አሁንም ሁለትዮሽ ትደግሙና ስድስተኛው ላይ ማረግ ትችላላችሁ። ስለዚህ ከአንድ እስከ ሶስት ሶስትዮሽ ጅማት ማለት ነው። ሶስትዮሽ ገምዳችሁ እዚህ ጋር ማድረግ ትችላላችሁ። ከዛ ደግሞ ሁለትዮሽ በመግመድ ደግሞ እዚህ ጋር እዚህ ጋር እዚህ ጋር ወይም ደግሞ እነዚህ ላይ ማድረግ ይቻላል ማለት ነው። እነዚህ ጋር ሶስትዮሽ፣ እነዚህ ቀሩ ሶስት ላይ ደግሞ ሁለትዮሽ በማድረግ መጠቀም ትችላላችሁ። ይሄ በጣም ድምፁ ያምራል። በሞንታርቦ ሲሰማ ድምፁ በጣም ያምራል። በጅማት እንደዚህ አሁን እንዳልኳችሁ ገምዳችሁ የምትጠቀሙ ከሆነ በጣም ድምፁ ያምራል። ነገር ግን ምንድነው መጥፎ ጎኑ ደግሞ ምንድነው? የጅማት እንደዚህ ገምዳችሁ የምትጠቀሙ ከሆነ አንደኛ ጠንካራ መቃኛ ካልሆነ መቃኛውን ያበላሸዋል። ሁለተኛ ደግሞ እንጨቱን ሊሰብር ይችላል፣ በጣም ስለሚወጠር ማለት ነው። እንጨቱን ሊሰብርባችሁ ይችላል። ግን አላልቼ ይጫወታለሁ የምትሉ ከሆነ ወፍራም አድርጋችሁ መጫወት ፈልጉ ከሆነ ግን እንደዛ አድርጋችሁ አሁን ባልኳችሁ መሰረት ገምዳችሁ ሰርታችሁ በሱ መጠቀም ትችላላችሁ ማለት ነው። በጣም ነው ድምፁ የሚያምረው ሞንታርቦ ላይ ማለት ነው። ሌላ ሁለተኛ ደግሞ የምጠቁማችሁ የክር አይነት ይሄ ነው ማለት ነው። ይሄንን 100 ብር ወይ ደግሞ 150 ብር ከአዲስ አበባ ገዝታችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት ቀጭን ክር ነው፣ ቀጠን ያለ ክር ነው። ይሄ ምንም መጥፎ ጎን የለውም፣ ምክንያቱም በጣም የሚመች ክር ነው። ሁሉም የሚጠቀሙት በዚህ ነው ማለት ይቻላል። በጣም የሚመች የክር አይነት ነው። ላስቲክ ነው። ቅድም እንዳልኳችሁ ጅማቱ ስትጠቀሙ ስትወጥሩት ጅማቱ አይለጠጥም፣ አይሄድም፣ እንደዚህ አይጎተትም። ይህኛው ደግሞ ጥሩ ጎኑ ምንድን ነው? እየተለጠጠ ነው የሚሄደው። መቃኛው ሲወጥረው ይሄኛው ሊበጠስ ይችላል እንጂ መቃኛው ላይ እንጨቱ ላይ ቀንበሩ ላይ ምንም አይነት ጉዳት አያደርስም። ስለዚህ እኔ እንድትጠቀሙት የምመክራችሁ አንደኛና ዋነኛው ይህንን ክር ነው ማለት ነው። ይህንን ክር ስትገዙ ደግሞ ቁጥር አለው። ቁጥሩን ሰባት ቁጥር ብላችሁ ነው የምትገዙት፣ ሰባት ቁጥር። እንዲሁም ደግሞ ስትገዙት ልብ ብላችሁ ማየት ያለባችሁ ከሰባት ቁጥር መብለጥ የለበትም። ከዚህ የሚወፍር አለ፣ ከዚህ የሚቀጥን አለ። የሚወፍረው አሁን እንዳልኳችሁ ከጅማቱ ጋር ተመሳሳይ ባህሪ ነው ያለው። ወይ ቀንበር ይሰብርባችኋል፣ ወይ ደግሞ መቃኛ ያበላሽባችኋል ማለት ነው። ስለዚህ እናንተ የቱን ትገዛላችሁ? ይህን ያልኳችሁ ሰባት ቁጥር ብላችሁ አዲስ አበባ መርካቶም አይጠፋም ሄዳችሁ መግዛት ትችላላችሁ ማለት ነው። ዋጋው 150 ቢሆን ነው፣ ከዛ አይበልጥም። ስለዚህ ይህንን ክር እንድትጠቀሙ እመክራችኋለሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንግዲህ ከተመቻችሁ ላይክ ማድረጋችሁን አትርሱ። ይህ ቪዲዮ ለብዙዎች እንዲደርስ ሼር በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ ማለት ነው። ደህና ነው።